በዚህ አመት ችሎታዬን ለማሳየት ተዘጋጅቻለሁ። ይህ አመት የኔ አመት ነው። በዚህ አመት ዝግጁ ነኝ። እኔ አንይት ስዩም እባላለሁ። እኔ ተስፋ አለንጎሩ እባላለሁ። እኔ መሐመድ አማን እባላለሁ። በዚህ ክረምት ኢትዮጵያን በለንደን ኦሎምፒክ ውድድሮች ላይ እንወክላለን። ኦሎምፒክ ህልም ነበር፣ አሁን ግን እውን ሊሆን ነው። ህልምን እውን ማድረግ አዳጋች ቢሆንም መቼም ተስፋ መቁረጥ የለብንም። ሰዎች ጥሩ ሯጭ ለመሆን የገጠር ልጅ መሆን አለብህ ይላሉ። እኔ ግን የከተማ ልጅ ነኝ። ኢትዮጵያውያን ጥሩ አናተኞች አይደሉም ይባላል። እኔ ግን ከዓለም ምርጥ አናተኞች ጋር ነው የሚወዳደረው። ሰዎች አካል ጉዳተኛ ከሆን ህይወት አበቃለት ብሎ ያስባሉ። እኔ ግን ስህተት መሆኑን አስመስክሬያለሁ። ህይወት እንቅፋት ይበዛባታል፣ ነገር ግን መወጣት አለብን። መሰናክሎች የመሸጋገሪያ ግቦች ናቸው። ኢትዮጵያ የወጣቶች ሀገር ናት። ብዙ እምቅ ችሎታ ስላለን አስደናቂ ነገሮችን ማድረግ እንችላለን። ሀገሬን ለማኩራት የድርሻዬን መወጣት እፈልጋለሁ። በኦሮሚያ ክልል ከሚገኘው ከአሰላ ከተማ ነኝ። እንደ አብዛኞቹ አትሌቶች ሳልሆን እኔ የከተማ ልጅ ነኝ። የትምህርት ቤት ሜዳ ላይ ነበር የምለማመደው። ሩጫ በጣም የሚያረካ ነገር ሆኖ አገኘሁት። እንዲሁም በውስጡ ያለው ፉክክር በጣም ያስደስተኛል። በአማራ ክልል ከሚገኘው ከኮምቦልቻ ነው። አሁን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተማርኩኝ ነው። የምማረው ኢንጂነሪንግ ነው። ይህ ከባድ ጥረት ፍሬያማ እንደሚሆን ተስፋ አድርጋለሁ። አሁን ግን ጥናት በሌለኝ ጊዜ የዋና ስልጠና ላይ ነው። ዋና የጀመርኩት በ12 ዓመቴ ነው። በጣም ወደድኩት። በ13 ዓመቴ ውድድር ጀመርኩ። በአገር ውስጥ በሚደረጉ ውድድሮች ሻምፒዮና በመሆን ስኬታማ ሆኛለሁ። ውሃ ውስጥ ሲሆን ነፃነት ይሰማኛል። እኔና ውሃው ብቻ ነን። የግል ዓለም ውስጥ ነው። ከሰሜን ትግራይ ከምትገኘው ከአዲግራት ከተማ ነው። እጄ ያጣሁት ቤታችን በቦምብ ሲመታ ነው። ያ ግን አላገደኝም። እጄ ሳጣ ህይወቴ ያበቃ መስሎኝ ነበር። ጓደኞቼ ግን አለቀቁ። ስላመኑብኝ ብርታት አገኘሁ። የመንደሬ ሰው ሁሉ እንደሚደግፈኝ ተሰማ። በክፉ ጊዜ አብሮኝ ቆመ። ያን ድጋፍ ባላገኝ ኖሮ አሁን የት እንደምደርስ ነበር አላውቅም። ከ16 ዓመቴ ጀምሮ ዓለም አቀፍ ውድድር ላይ ተሳትፌያለሁ። አሁን ሲወረድ ለሀገሬና ለነሱ ስል ማሸነፍ ፈልጋለሁ። ያ ስሜት ከመራ ላይ ይበልጣል። ምንም ነገር ብትሰራ ድጋፍና የሚተማመኑብህን ሰዎች ማግኘት አስፈላጊ ነው። አሰልጣኝም በጣም አስፈላጊ ነው። የመጀመሪያ አሰልጣኝ አቶ ገብሬ ጎበዝ አሰልጣኝ ነበር፣ አሁን ግን በህይወት የለም። ከዚህ የተሻለ ማድረግ ትችላለህ እያለ ያበረታታኝ ነበር። የእሱ ምክሮች አሁንም በውስጤ አሉ። አዲስ አበባ ውስጥ አሰልጣኝ የለኝም። ይህም ደረጃዬን በራሴ እንዳሻሽል ይገፋፋኛል። ነገር ግን ድጋፍ አለኝ። ቤተሰቦች ሁሌም ከጎኔ እንደቆሙ ናቸው። በትምህርቴም ሆነ በዋና ያበረታቱኛል። ሲደክመኝና ሲሰላች ሞራል ይሰጡኛል።
ተማሪ በነበርኩበት ጊዜ የአትሌቲክስ ፕሮጀክት ምርጫ አልፎኝ ነበር። ያኔ ወኑ ተስፋ መቁረጥ ይችል ነበር ግን ለመታገል ቆረጥኩ። ችሎታዬንም ለማሳየት እድሉን አገኘሁ። ለመሮጥ የምፈልገው መካከለኛ ርቀት ሩጫ ነበር። ሰዎች ኢትዮጵያውያን የረጅም ርቀት ሯጮች ብቻ ናቸው ይሉ ነበር። አሰልጣኞችም የመካከለኛ ርቀትን ሩጫ ያምኑበትም። እኔ ግን ማድረግ እችላለሁ ብዬ አምን ስለነበር ከዚህ ፍንክች አላልኩ። ምን ያህል ፈጣን እንደሆንኩ አሳየሁ። አንዳንዴ ልዩ ለመሆን መድፈር ያስፈልጋል። ይህም የሰዎችን አስተሳሰብ ለመቀየር ይረዳል። ሟኝት ከቀጠልኩ ትምህርቴን ለመጨረስ አስቸጋሪ እንደሚሆን አውቃለሁ። አንድ ጊዜ ሁለት ነገር ላይ ጥሩ ውጤት ማምጣት በጣም ከባድ ነው። ከቆረጥክበት ግን ይቻላል። ጧት ትምህርት ሲኖረኝ ከሰዓት ዋኛለሁ። ከሰዓት ትምህርት ሲኖረኝ ጧት ዋኛለሁ። ጥናትና ስፖርት የተለያዩ አይደሉም። ሁለቱም ትኩረትና ትጋትን ይጠይቃሉ። ህይወት ቀላል አልነበረ። አባቴ ሞተ በልጅነት ነው። ሀብታም አልነበረም። ከትምህርት ቤት በኋላ በለስ በመሸጥ ቤተሰቤን ለመርዳት ብዙ ጥረት ነበር። ቤታችን በቦምብ ሲመታ እኔ ተጎዳሁ። እናቴ ከማዘኗ የተነሳ ራሷን ማጥፋት ፈልጋ ነበር። ሆኖም በርትተን ቀጠል አብረን ብዙ ነገር አሳለፍን። በፊት ካሳለፍኳቸው ነገሮች ጋር ሲነጻጸር ሩጫ ሜዳ ላይ የሚያጋጥሙ ፈተናዎች ምንም አልተለዩም። ህይወት ውስጥ ብዙ ፈተናዎች ያጋጥማሉ። ያለን እድል አንድ ነው። ይችን እድል በደንብ መጠቀም አለብን። በዚህ መስክ ስኬታማ ለመሆን ሶስት ነገሮች ያስፈልጋሉ። ችሎታ፣ ልምምድና አስተሳሰብ። ተሰጥኦ አለኝ። ራሴን ለማሻሻል ብዙ ልምምድ አድርጌያለሁ። ዋና ጥንካሬ ግን ከአስተሳሰቤ ነው። ቆራጥ አስተሳሰብ ከሌለን ለውጥን ማምጣት አዳጋች ነው። ተሰጥኦ ያላቸው ተስፋ የቆረጡ ብዙዎችን አውቃለሁ። እኔን እዚህ ያደረሰኝ ግን በራስ መተማመኔ ነው። አንዳንዴ አዳግታል። መሻሻል የምትችል ሁሉ አይመስልም። ነገር ግን ያለመቋረጥ መሞከርና መለማመድ ያስፈልጋል። ከባዱ ፈተና ራስን ከህሊና ጋር የሚያታግል ሲሆን ነው። ግቡን በአይነ ህሊና ሄውና መቼም አይሳንም። ውጤት በአንድ ጊዜ አይገኝም። ከልምምድና በርትቶ ከመስራት የምታገኘው ህይወትን ሙሉ አብሮ ይቆያል። በየቀኑ ለማመራለሁ። ከሌሊቱ 12 ሰዓት ተነስቼ ፀሐይ ከመውጣት በፊት መንገድ ላይ በቀን ሁለት ይረጣል። በተጨማሪም ጂም እሰራለሁ። ሐደወርሄ ዳር ናይ ትንፋሽ ናይ በረኻ ተፈስተካ ከነዳ ብር እንዳር ጠያ ኣብ ሶስተ ንማዓት ክተፍና ኣዲግራት አንድ ኣባባል ኣለ። ከጣርክ ምንም ነገር ማድረግ ይችላል። ብሎ ማለት ኩሉ ግዜ ኢንተርናሽናል ጎይት ዝጥቀምሉ ኣብ ንበርኩ በጥቃቅን ችግሮች መደናገር ቀላል ነው። አቅምህን የሚፈቅደው ያህል ላለማድረግ ስብ የምፈልግ ቀላል ነው። ትልቁ ጸር ግን ራስ ነው። ሁሌም አለማይ ለማሳካት እጥራለሁ። ሜዳሊያዎችም ይመሰክሩልኛል። በቃ ሀገሬን ወክዬ ለንደን ላይ ለመሳተፍ በመቻሌ ደስተኛም እድለኛም ነኝ። ወደ ለንደን ከተማ ለመሄድ ጓጉቻለሁ። እንግሊዞች እስከማቃቸው ድረስ ለስፖርት ያላቸው ፍቅር የተለየ ነው። በመካከለኛ ርቀት ሩጫ ታሪክ ታላቅ ቦታ እንዳላቸው አውቃለሁ። እኔም ችሎታዬን ላሳያቸው ተዘጋጅቻለሁ። እንግሊዝ ሀገር ስለሚሄድ ከመጠን በላይ ደስ ብሎኛል። የፕሪሚየር ሊግ ዋና ድጋፊ ነኝ። አንድ ጨዋታ የማየት እድል እንደሚያጋጥመኝ ተስፋ አደርጋለሁ። እንግሊዞች ከባድ የፓራሊምፒክ ቡድን አላቸው። እንዲሁም ጥሩ የስፖርት አመለካከት አላቸው። ማንም ሆን ማን የቆዳ ቀለም ቢለይ ወይ አካል ጉዳተኛ ብትሆን ምንም ልዩነት አያመጣም፣ ያበረታታል። ይህንን ቅን አመለካከት በትንሽ ቢሆን ወደ ሀገሬ ማምጣት እፈልጋለሁ። በማንኛውም የስራ ዘርፍ ውጤታማ ለመሆን ከውስጥ የመነጨ ፍላጎት ያስፈልጋል። ሁልሞችን ምንም ቢሆን ይዘህ አቆያቸው።
የጀመርከውን ተስፋ ሳትቆርጥ ቀጥልበት። በእምነት ጽና። ቅን አስተሳሰብ ይኑር። ህልም ካለህ እውን ለማድረግ መጣር አለብህ። ስለናቂ ነገሮችን ማከናወን ትችላለህ። ሁሉም ሰው እምቅ ችሎታ አለው። ሁላችንም አሸናፊ መሆን እንችላለን።